የጤና ሚኒስትሩ ዶክተር አሚር አማን በሶማሌ ክልል የሚገኙ የጤና ተቋማትን ጎብኝተዋል። የጎሬ ጠቅላላ ሆስፒታልም ከተጎበኙት ውስጥ ነው። የሆስፒታሉን ልዩ ልዩ አገልግሎት መስጫዎች የጎበኙት ዶክተር አሚር አሁን ላይ መሻሻሎች እንደሚታዩበት ገልጸዋል። የጎሬ ሆስፒታል ከዚህ በፊት ከነበረበት አሁን የተጨመሩ የአገልግሎቶች አሉ። ማስፋፊያም እንደዚሁ በክልሉ መንግስት እየተሰራ ያለ። ከዛ ውጭ ግን ያሉ ችግሮችን በተለይ ከእቃዎች ጋር ተያይዞ ያሉ ችግሮችን ከሜዲካል ኢኩፕመንት ጋር ተያይዞ እንደዚሁም ደግሞ አንዳንድ ሰርቪሶች በጣም በተራረቀ መንገድ የሚሰሩበትንና እንደዚሁም ከባለሙያዎች አኳ ያሉን ችግሮች ተነጋግረናል። እነዚህ የጎሬ ሆስፒታል አገልግሎት አሰጣት ይሻሻል ዘንድ በ55 ሚሊዮን ብር በጀት እየተከናወነ ከሚገኘው የማስፋፊያ ግንባታ በተጨማሪ በአገር አቀፍ ደረጃ እያከናወነው የሚገኘውን ድጋፍም እንደሚያደርግለት ነው ዶክተር አሚር የተናገሩት። አጠቃላይ ዞኑ ላይ ያሉትን እንቅስቃሴዎችን ሌሎችን ጤና ተቋማትንም ማህበረሰቡንም በቀጣይ የምናይ ይሆናል። የጎሬ ሆስፒታል ግን ከነበረበት ከፍተኛ መሻሻል አለ። ግን ለዚህ አካባቢ ብቸኛ ሆስፒታል እንደመሆኑና ወደ መሀል ሀገርም ለመላክ ሪፈራል በጣም ረጅም ርቀት ከመሄዱ አኳያ ሆስፒታሉ ራሱን ችሎ በተደራጀ ሁኔታ መስጠት ያለባቸው አገልግሎቶች፣ ላብራቶሪ የመሳሰሉት አገልግሎቶች ግን የሚጎሉ ነገሮች አሉ። እሱን ከክልሉ መንግስት ጋር ሆኖ ፌዴራል መንግስቱ ድጋፍ አድርገን እናሟላቸው ይሆናል። በሆስፒታሉ መሻሻል የታየባቸውን የሕክምና አገልግሎቶች የገለጹልን የሶማሌ ክልል ጤና ቢሮ ኃላፊ ዶክተር ዩሱፍ በትሩ ሆስፒታሉን ለማሻሻል አስፈላጊውን ስራ በትኩረት እየሰራ እንገኛለን ብለዋል። የጽንስና ማህፀን ስፔሻሊስት ሐኪም አለ፣ የአይን ሐኪም አለ፣ እንደገና የውስጥ ደዌ በሽታ ስፔሻሊስትም አለ፣ ቀዶ ጥገና ሰርቪስ የሚሰጥም ሰርጅን አለ። እነኛን ለማገዝ የሚረዳ የተለያዩ ማቴሪያሎች የተሟሉበት ሁኔታና ያንን አገልግሎት እየሰጠ ባለበት ሁኔታ ነው። እንግዲህ ዛሬ በዛ ረገድ መሻሻሎች አሉት። ቅድም እንዳስቀመጡት ጤና ጥበቃ ሚኒስትሩ ይሄ ግንባታዎች በሚያልቁበት ሰዓት አንድ ሶስተኛው በጤና ጥበቃ ሚኒስቴር፣ አንድ ሶስተኛው ደግሞ በክልል፣ አንድ ሶስተኛው ደግሞ በሆስፒታሉ በጀት የሚያስፈልጉት ኢኩዊፕመንቶችን እናሟላለን። የጎሬ ሆስፒታል ለጎሬ ከተማና በዙሪያው ለሚገኙ 2.5 ሚሊዮን ለሚሆኑ የአምስት ዞኖች ነዋሪዎች የሪፈራል ሕክምና አገልግሎት እየሰጠ እንደሚገኝም ነው በጉብኝት ወቅት የተገለጸው። የጤና ሚኒስትሩ ዶክተር አሚር በጎሬ ዞን ቀላፎ ወረዳ የሚገኘውን ቀላፎ ጤና ጣቢያንም የጎበኙ ሲሆን የጤና ጣቢያውን የሕክምና አገልግሎት ለማሻሻል ድጋፍ የሚደረግ እንደሆነም ነው የገለጹት። ለኢቲቪ ለተጠናቀረው ዘገባ ስሌማን አባይ ጎዴ።